ልዩ አበራ ሰላም ነው ሰላም ነው ሰላም ነው አላምዲልላህ አበበ ተፈሪ ሰላም ነኝ ልጅ ማን ምርት ኢትዮጵያ አሎ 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 አክማል ብሩክ በጣም ገባውኝ ሰላም ነኝ ቴዲ ያበለው መዝፍን ተፈትናል ገባበሉ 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 ጅራ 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 አቪቪ አቢቢ አይ ላቪ አቪቪ ከካናዳ እንደናቹ ዳላናቹ ኮ አዳዋን ታሪካዊ አዳን በታሪክ ዚዜ ላይ ያከበርን ባለንበት ወቅት የጁንታው ተረፈ ምርትና ሁል ጊዜ መሞሸር የማያቀው ሙሽራ አጅቦ ብቻ መሄድ የሚያቀው ኦኔግ ለሶስተኛ ጊዜ ተረፈ ምርቶቹን አጅቦ በዲሲ ላይ አረተው አረተው አራታው ኦሮሞን አታሰድቡ ግን እንደ እኔ ጁንታ ነኝ ብላችሁ በግልጽ ራሳችሁን አሳውቁና ትግላችሁን ቀጥሉ የሚል መልእክት ለማስተላለፍ ነው ዛሬ መጣሁት በጣም በኩራት ያወራሉ ከወያኔ ጋር አንድ ላይ መስራት በጣም ስትራቴጂያዊ አላይንስ ነው ይሉኛል ታዳ የመቶ አርባ አመት ሚኒሊክ አማራ ጠላት ከሆነ ወያኔ የትናንትና በአይን ያየ ነው እንዴት ጠላት አይሆንም ለምን ከአማራ ጋር አሰራም ታዳ ያ በታሪክ ነው አማራ ገደለ ተብሎ የተነገረ ይሄ በአይን ነው ሲገለን ያየ ነው መለስ ዜናዊ ደርግን ሲጥል እነ ሌጮለታ ኦኔ ግን ወስደው ቤተ መንግስት አስገብተው አጅቦ እንደ ሙሹራ ስልጣን አስረክቦ ወጡ ሰባት አመት ዳውን ዳውን ወያኔ እያሉ የኦሮሞ ህዝብን ታገሉ እያሉ ሲያስገድሉ ኖሩ በዛ በዛላ እዚ ያለ ዳስፎራ የኦነግን ባንዲራና ባንድራና ፓንት ሞዴስ ቲሸርት ሻሽ ያደረገ ሲሸጥ ኖረ በዚህ ትግል ውስጥ ሀብታም የሆኑ ፖለቲከኞችና አክቲቪስቶች እንዳሉ እያወቅን ከአማራ ጋር የታሪክ ትርክ ትንተውና ታሪካዊ ጠላታችን አሁን ሁለታችንም የገደለ ያለው ስርዓት ወያኔ ነው ወያኔን እናሸንፍ ተብሎ ኦሮ አማራ እንደ ማህበረሰብ ግንኙነት ተደርጎ የፖለቲካ ፓርቲ ድርጅቶች ሳይሆኑ ህዝቡ ታክሎ ወያኔን ከአዲስ አበባ ወደ መቀሌ ወተወለደችበት ተገዜ በረሃና ደደቢት በስተ በስተመጨረሻ እዛም በሰላም አንኖርም ብሎ ግባ ተመቃብራቸው ተጠናቀቀ አሁን ግባተ መቃብል ለመጠናቀቅ አብይን ከአማራ ጋር አጅቦ የኦነግ ባንዲራ የኢትዮጵያ ባንዲራን አጅቦ አሁን ምኒልክ ነው የሚሉት ባንዲራ ኢትዮጵያ ቤተ መንግሥት በአብይ አመካይነት ሙሽራ ሆኖ ተቀምጧል አሁንም እኛ አልተሞሸርንም በሚል ትርክት ተመልሶ ወጡ ሰው ሌላ ጋር ጋብቻ ይፈጥራል እንጂ እንዴት ከተፋታ ባል ጋር ተመልሶ አግብቶ ሰርግ ይሰርጋል እንዴት በምን ሐሳብ ተሞሽረ ደብድቦ የፈታን እጅህን እግርህን ሰባብሮ የፈታን ባልህን እንደው ፈልገ ሌላ ባል ታገባለ እንጂ እንዴት ወደ ኋላ ተመልሰ ተናንቴ ቀጠቀጠን በሙሽራ በትልቅ ሰርግ አግብቶ ያገባውን ባልህን ፈተ እንደገና ተመልሰ ባላተ ነው ሌላ ሙሽራ ፈልገ ማግባት አቅቶ ከወያኔ ጋር ጋብቻም የሚፈጥረው የኦሮሞ ፖለቲካ ፓርቲ ሶስት ጊዜ ከተሸወደ አንድ የፖለቲካ አመራር ወይ በመርዝ ማጥፋት አለበት ወይ ራሱን በጥይት መግደል አለበት በመለስ ጊዜ ከተሸወዱ በመንግስቱ ጊዜ እነ ኃይሌ ፍዳ ተሸወዱ ደርግ መፈንቀለ መንግስት ሲደርግ እነ እዛ ውስጥ ያሉ የገዢ መደቦች ወታደራዊ እዙ ሸወደን ከዛ እኛ ወደ ትቅል ገባን ወደ ሶማሌ ሄድን ተባለ እሺ ተብሎ ኦሮሞ ህዝብ ደገፋቸው ከዛ ከወያኔ ጋር ታገሉ ስንት ሰው አልቆበት ስንት ሰው አካሉን አርጎ ደርግን በኦኔክስም ስንት ሰው ጨፍጭፎ ደርግ ወደቀ እነመለስን ወያኔን ቤተ መንግሥት አስገቡና እነሱ ሁርሶ ታሰሩ ሁርሶ ያንን ሁሉ ወታደር በአሰቃቂ ሁኔታ ወያኔ ከገደለች በኋላ ትጥቅ ትግል እንፈልጋለን ብሎ ግማሽ ወደ ውጪ ግማሽ ወደ በረሃ ግማሽ ወደ ኤርትራ ሄደ ለዘመናት በኦኔግ ስም ህዝብ ሲገደል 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 እኔ ትናንትና አንድ ኦኔግ አልቃሽ ትውልድ መስፍን ከኤርትራ ተማርከ መተ ኤርትራ በነበርክ ጊዜ የኦሮሞ ልጆችን ዳቦ ሰረቁ ብለ ትጦቅም ነበለ ለሻቢያዎች ከዛ ደግሞ ኢትዮጵያ ሙርኮ ጨርሰ ስትገባ ወያኔ እነዚህ የኦሮሞ የኦኔግ ልጆች ናቸው ብለ ጦቅመህ እንዲታሰሩ አደረክ አለ ገልብቶ እኔ ግን ፋይሌ ወጥቶ መታየት ይችላል እጄ ላለ ወረቀት ማለ ዶኩሜንት ማንም የኦሮሞ ሰው ከፈለገ በፕራይቬት ልልክለት ተጨላለው ከኤርትራ ስመለስ በየውጭ ሀገር ያሉ የኔ ጓደኞች አሉ አንተ የኦኔግ አመለካከት አለ ተብዬ በነጻ በነጭ ወረቀት ነው ከመከላካያ የተባረርኩ ከኤርትራ ሙርከኝነት ተመልሼ እነሱ ግን እኔ ነው የሚከሱኝ እነሱ እኔ በኦኔግ እማላቆ ኦኔግ ፖለቲካው ምን እንደሆነ የማላቀው ኦኔግ በሱ ነው ከመከላከያ ያለ ምንም ጥቀማ ጥቅም አሁንም አሁንም ለዚህ መንግስት ጥሪ ያገርባለሁ ያለ ምንም ጥፋት ነው ኦኔግ ተብዬ በነጭ ወረቀት ስንት አመት ያገለገልኩትን መከላከያ የተባረርኩት ገንዘቤ ይሰጠኝ ዶክተር አብይ አህመድ አሊ የምጠይቀው አንዱ ይ ነው ነገር ግን የእየዬ የመለስ ዜናዊ ትውልድ በኦሮሞ የሚነግዱ መስፍን በኦኔግ ኦኔግ ኦኔግ ብሎ ኦሮሞን ያሳስር ነበረ አሉኝ ኤርትራ በነበርኩ ጊዜ ነገር ግን የኦኔግ አመለካከት አለ ተብዬ ከጦር ሙርከኝነት ስመለስ ታጠቅ ተገምግሜ በኦሮሞ ልጆች ነው የተገመገምኩት እሱ እዛ ሆኖ ለኦኔግ ስለ ኦኔግ ይከራከር ነበረ ስለ ኦሮሞ ይከራከር ነበረ አክራሪ ኦሮሞ ነው ተብዬ በኦሮሞና በትግራይ ልጆች ኖ ተገምግሜ በነጭ ወረቀት ከታጠቅ ከቃረ ቆሬ ዶኩሜንቱ አለኝ ወረቀቱም አለኝ መከላከያ ፋይልም አለ ዛሬ እኔን ይከሱኛል እነሱ ተገልብጡ አብዛኛው ፍየል ሰርቆ የወጣ ኢትዮጵያ የምትባለው መሃል አገር ማቅ የት ጋ እንደሆነች እኳን የመሬት አቀማመጧን ማቅ ኢትዮጵያ ትፍረስ ይለኛል እዚህ ቁጭ ብሎ ማንሙትና እንዴት ለወያኔ ተረፈ ምርት የአጫሉን ፎቶ ይሸጣል ኦሮሞ አምስት አምስት ብር አምስት አምስት ብር አንድ ሺህ ከሆኑ አምስት መቶ በአንድ ሺህ አባዙ አንድ ስቲከር በአምስት ብር ነበረ መኪና ላይ የሚለጠፍ የአጫሉን ፎቶ ሲከረችሉ የዋሉት አጫሉ ግን ከመሞቱ በፊት ከወያኔ ጋር የሰራ ሁሉ ከወያኔ ለይቻ ላይ ቅም ብሎ በሚዲያ ላይ የተናዘዘውን የልጁን ቃል እንኳን ማክበር አቅቷቸው ለሶስተኛ ጊዜ የወያኔን ተረፈ ምርት አጅቦ ወደ አዲስ አበባ ቤተ መንግስት ይዞ ለመሄድ አሁንም የሆነ ግን ባንድራ እየሸጡ ሞዴስ ፓንት ሻሽ ጃንጥላ ጡት መያዣ ሳይቀር ነጋዴዎቹ ይቸበችባሉ ሞኙ ለኦሮሞ ነው የታገሉ እያለ ትኬት ቆርጦ ለነገሩ አሁን ሄዱት ከየስቴቱ አሉላ ሰለሞን ነው ትኬት የቆረጠላቸው የምሳ ግብዣም ዲሲ ላይ ያዘጋጀላቸው አሉላ ሰለሞን ነው ምክንያቱም የሰረቁት ገንዘብ አላቸው በገንዘቡ ነው ኦሮሞ ሞሮሞ ገስቶ የመቶ 150 አመት የሚኒሊክን ታሪክ እያወራ ትናንትና የኔን ወንድምና እኔን የገደለውን ፍርሃት ሐጫኑን ስንት ሲያሰቃይ የነበረውን ሬቻ ላይ ሰይጣን ነው ገደለ ከተታቸው ብሎ ሲያሾፉብን የነበረውን የወያኔ ባንዲራ ስር ስርቆሞ ዳውን ዳውን አብይላሉ ለሶስተኛ ጊዜ አጃቢ ለራሳቸው አይከብዳችሁ አታፍሩ ኦሮሞን እንዴት ታሰድባላችሁ ስለ ኦሮሞ ይያወራችሁ ለሶስተኛ ጊዜ ለሶስተኛ ጊዜ እንዴት ሰው አጃቢ ይሆናል እንዴ አንዴ ከወያኔ ጋር ጋብቻ ፈጠራችሁ ምንልክ ቤተ መንግስት ገባ በቀረባ ብሎ ግማሹን ረሽኖ ግማሹን አስሮ ግማሹን አባረረ ወጣቹ 7 አመት ዳሁን ዳሁን ወያኔ አላችሁ ወያኔ ደሞ እናንተ በምታውለበልቡት ኦኔግ ባንድራ የሰው ግቢ ውስጥ የወረወረ ስንቱን ነው ኦሮሞስ አረደ አሁን ከአማራ ጋር ተግባብተን ትግል አደረግን አብያሊ ከበሻሻ የተወለደ አይ ጊዜው አሁን የኛ ነው ኢንሻአላህ ዓለም ድል ላይ ብላችሁ እግዜርንም መረቃችሁ መሬትንም መረቃችሁ ሰማይንም መረቃችሁ የለፋ ነው የሞት ነው የተሰቃየ ነው ውጤታችን ድላችን ገባ ብላችሁ እዚህ ስታዲዮም ኦሮሞ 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 ብላችሁ ጨዋችሁ አብይንም ለማንም በዛ መልክ ተቀበላችሁ ዛሬ ሶስት ዓመት ባልሞላ ጊዜ ለኦሮሞ ምን እንዲደረግ ፈልጋችሁ ነው ከተረፈ ምስት ከጁንታ ተረፈ ምርት ጋር እንደገና ሶስተኛ ጋ ብቻ የምትፈጥሩ እናንተን አምኖ የሚታገል የሚሞት ኦሮሞ ይኖር ይሆን ኢትዮጵያ ውስጥ ካሁን በኋላ እናንተን አዳምጠው በእናንተ ፖለቲካ አይዲያ ተመርቶ እዛ ድንጋዩ ዘርቶ በጥይት የሚሞት ኦሮሞ ይኖር ይሆን ሁሉ ጊዜ እናንተ የምትሸወዱ ጊዜ ሁል ጊዜ የሚሞት ኦሮሞ አለ እንዴ መሸወድ ማትችሉ መሸወድ እንጂ የምትችሉ ፖለቲካ መሸወድ ከሆነ እናንተ መሸወድ እንዴት አችሉ ተሸውደናል ብቻ ከሆነ ሽወዳ ፖለቲካ ከሆነ መሸወድ የሚችል ፖለቲከኛ ውስጣችሁ ካሌለ ለምን ነው ህዝቡን መታጠሩት ሁሌ እያጀባችሁ ሁሌ እያጀባችሁ ሁሌ ይያጀባችሁ ታስገቡና ተበ ለምን ድን ነው የሆነ ባንድራ ሞዴስ አርጋችሁ መሸት ስለለመዳችሁ እዚህ ያሉት አይገቡም ሁልጊዜ የገባውን ያስገቡና ወጣ ይምሉና ሌላ ትግል ይጀምራሉ ለምን ገቢ ምንጫቸው ነው መኖሪያቸው ነው እንጀራቸው ነው ትናንትና ያጫኑ ፎቶ እኮ ነው ለቲፒኤል ተረፈ ምርት ሲሸጡ የነበረው ያጫኑ ፎቶ ሌላ ይሽጡ ያጫኑ ፎቶ ለናአሉላ ሰለሞን ይሸጣል ለናአሉላ ሰለሞን ያጫኑ ፎቶ በስቲ ተሰርቶ ይሸጣል ምን ያደረግ የሞተ ሰው ቀና ብሎ ሰው አይም ቀና ብሎ ቢያይ ኖሩ በሌላ ሰው ነግዱ በኦኔግ ባንድራ ሞዴስሩና ሽጡ የሚገዛችሁ ካለ የጀግና ጫሉ ግን እናንተ ውጭ አገር ዳውን ዳውን ስትሉ ጥይት ፊት ቆሞ ሲታገል የነበረ ጀግናን ግን ለቲፒልፍ አይሸጥም ለቲፒልፍ ተረፈ ምርት አይሸጥም በምንም ታምር? ሁል ጊዜ ምንድን የኦሮሞ ፖለቲከኞች በቃ ሶስት ስርዓት ተሸውዳቸዋል አራተኛ ከፖለቲካው ለምን እግዚት አታረጉም ሃይዌ ብቻ አይደለም እኮ እግዚት የሚደረገው ሁል ጊዜ ጉቶ ናችሁ አዲስ ትውልድ አዲስ አስተሳሰብ እስኪ ኦሮሞን ፖለቲካ አይምራ ሶስት ጊዜ የተሸወደ ፖለቲካ ፓርቲ አራተኛ መሸወዱ ጋራንቲ የለንም እናንተን አምኖ መንገድ ዘጥቶ በጥይት የሚሞት ኦሮሞ ካለ እሱ አይምሮ ህመምተኛ ነው ጤነኛ አይደለም ለኔ የአይምሮ ህመምተኛ እናንተን ሰምቶ ከዳስፖራ እዙ ሰልፍ ስታካሄዱ ከአሁን በኋላ የምትታገሉት ከቲፒልፍ ከመቶ ከስድስት መቶ ማይል አምስት መቶ ህዝብ ይዞ የመጣውን ወያኔን ሳይሆን የምትታገሉት በሻሻ የተወለደ የአብቹ ልጅ ከግማሽ ኦሮሞ ጋር ነው የምትታገሉት ግማሽ ኦሮሞ የእናንተን አስተሳሰብ ከጁንታ ተረፈ ምርት ጋር ቢቆም ግማሽ ኦሮሞ ሽመሉን ይዞ አብይ ጎን ይቆማል የምንጨፋጨፈው እርስ በራስ እንጂ ሌላ ጠላት እኛ ውስጥ የለን አጫሉን የምንወድ ሰዎች ከአብቹ ጋር ነው ምን ምክንያቱም ምክራቱም ፎቶ ለተረፈ ምርት ትናንትና አጫሉን ለመግደል ለሚፈልጉት ብር ስትነግዱ እያየን ለኦሮሞ ነው የታገላችሁ ብሎ ከእናንተ ጋር የሚቆም ኦሮሞ ኦሮሞ ደምም እጅ ማለት ነው እጃችሁ አለባት ስለዚህ አንዳንዶቹ አይተናል ይሄ ሰውዬ ዱሮ እኔ ኦሮሞ ነኝ እያለ ይነግድ ነበር ያው ላሳያችሁ በግልጽ ራሱን አውጥቶ እኔ ትግሬነኛአለ ብዙዎቹ በትግረኛ መናገር ጀምረል ምክናቱም ወደዚህ ወደ ወለጋ ብዙዎቹ በ